ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ማንን ይዤ መጥቻለሁ? ስበት የሚባል ተከታታይ የቱርክ ወደ አማርኛ ተርጉሞ ቃና ቲቪ ላይ ያየናት ስበት ላይ ዘይነብ ካራክተር የምትጫወተው ዴሚት ኦዝዴሚር ይዣታለሁ። ስለ ዴሚት ብዙ ጊዜ ስለ ታሪኳ፣ ስለ አወላለዷ፣ የት እንዳደገች፣ ስለ ቤተሰቦቿ ብዙ ቪዲዮዎች ስለተሰሩ እኔ ደግሞ አሁን ላይ ዛሬ ትናንት ከባለፈው ሳምንት ከአንድ ከአስር ቀን ወደዚህ ዴሚት ኦዝዴሚር ከባለቤቷ ጋር ትንሽ ችግር ገጥሟታል። ሊፋቱ ነው። ዛሬ ታረቁ። በየቀኑ አዳዲስ ዜናዎች ይወጣሉ እና እስቲ ስለ እሱ ትንሽ ልበላችሁ ብዬ መጥቻለሁኝ። ዴሚትን ያው እንደነገርኳችሁ ሁላችንም እናውቃት ስበት የሚባለው ላይ ነው። እዛ ላይ ዘይነብ ካራክተር በጣም ደስ የሚል ካራክተር ትጫወታለች፣ ወይም ገጸ ባህሪ። ግን ከዛ በፊት ሌላ አሪፍ አሪፍ ተከታታይ ቴሌቪዥን ድራማዎች ሰርታለች። ለምሳሌ ስትሮበሪ ስሜል ወይም ደግሞ እንጆሪ ሽታ የሚል እሱ የምታዩት ባለቤቷ ነው። ኦዝዳን ኮች ይባላል። ኦዝዳን ዘፋኝ ነው። ዘ ቮይስ ተርኪ እንደውም አሁን ባለቀው ዘ ቮይስ ተርኪ ላይ ዳኛ ነበር እና እሱን ያሸነፈው እዛ ላይም። እንደገና ደግሞ የተለያዩ የቴሌቪዥን ድራማዎችም ይሰራል። ግን የኖርማል የቋሚ ስራው ግን ዘፋኝነት ነው። ከዛ በፊት እንደውም በጣም ለረዥም ጊዜ ከሁለት ጓደኞቹ ጋር ሶስት ወንዶች ወይም ሶስት ትሪ አዳምስ ወይም ደግሞ ሶስት ወንዶች የሚባል ተከታታይ የእንትን ነበራቸው። ቶክ ሾ በጣም ተወዳጅ ቶክ ሾ ነበር፣ ኮሜዲ ቶክ ሾ ነበር። ብዙ ውስጥ መጀመሪያ በዙሱ ነበር የሚያውቁት። አሁን ላይ ከዴሚት ጋር አሁን ነው የተጋቡት፣ ባሳለፍነው አመት ሰመሩ ላይ። የሰርጋቸውን ቪዲዮ ይዤዋለሁ ወደ በኋላ ላይ ወደ መጨረሻ ላይ ያሳያቸዋለሁ። አሁን ላይ ሲሆን ችግር ገጥሟቸዋል እነዚህ ሰዎች። ዴሚት አሁን ባሳለፍነው የካቲትን ላይ ልደቷ ነበር እና በልደቷ በበርዝዴይ ፓርቲዋ ቱርክ ውስጥ በደረሰው የመሬት መንቀጥቀጥ ምክንያት ውጭ ልደቷን ማክበር ስላልቻሉ ቤት ውስጥ ፓርቲ ሲያደርጉ ይሄ ውድ ባለቤቷ ቤት ውስጥ ትንሽ አላስፈላጊ የሆነ ባህሪ አሳየ የሚባሉ ጥቃቅን ወሬዎች ወጥተው በዛ ምክንያት ዴሚት ተናዳ ከቤቷ ወጥታ እንደነበረ አንዳንድ ምንጮች ይገልጻሉ። እዚህ ስክሪን ላይ የምታዩት አብሯት ያለው ልጅ ዩሱፍ ጂም ይባላል። ዩሱፍ ጂም የፊልም አክተር ነው፣ ዘፋኝም ነው። መጀመሪያ ስትሮበሪ ስሜል የሚባለውን ተከታታይ የቴሌቪዥን ድራማ አብረው ሲሰሩ በዛው ተዋደው ለመጀመሪያ ጊዜ ወደ አደባባይ የፍቅር ጓደኛዋ ሆኖ ይዛው የወጣችው እሱ ነበረ። ግን ስትሮበሪ ሲዘን ካለቀ በኋላ ወይም የእንጆሬ ሽታ ነው መሰለኝ፣ እንጆሬ ሽታ እሱ ካለቀ በኋላ ትንሽ ቆይቶ ከመለያየታቸው የተነሳ ይሄኛው አርቲስት የምታዩት ልጅ ሰርካን ኦዝዴሚር ይባላል። እሷ ዴሚት ኦዝዴሚር እና እሱ ደግሞ ሰርካን ኦዝዴሚር ስለነበረ የመጨረሻ ላስት ኔማቸው ወይም የአባታቸው ስም አንድ ስለነበረ ጋዜጠኞች እንደውም በጣም እየተከታተሉ ምን ይሰማቸዋል ላስት ኔማቸው አንድ አይነት ስለሆነ እያሉ ይጠይቋቸው ነበር እና ይሄኛው ግንኙነት እንደውም በጣም ቶሎ አልቆየም። ምክንያቱም እሷ ወዲያውኑ አርካንች ኩሽ ወይም እርሊ በርድ የሚባለውን ተከታታይ የቴሌቪዥን ድራማ በዓለም ላይ ታዋቂነትን ያስገኘላት አሜሪካን ሀገር ዩኒቨርሶ የሚባለው ቲቪ ላይ ሁላ ታይቷል። እሱን መስራት ልክ እንደጀመረች አብሯት ከሚሰራው እዚህ ከምታዩት ከዋናው ገጸ ባህሪ ወይም ካራክተር ጃን የማን ይባላል። ጃን የማን የአመቱ ምርጥ ሀንድ ሰም የሚባል ወርልድ ቤስት ሀንድ ሰም የሚባሉት ውስጥ የገባ ነው። ከእሱ ጋር ባደረገችው አላስፈላጊ የሆነ መቀራረብ በሚል ያኛው ሳርካን የሚባለው የፍቅር ጓደኛዋ ጋር ለመለያየት ትችላለች ማለት ነው። ይሄ የምታዩት የአሁን ባለቤቷ ኦዝዳን ዴሚትን ፕሮፖዝ ያደረጋት በባለፈው አመት የቫላንታይንስ ቀን ነበረ እና በጣም በብዙ ቴሌቪዥን ጣቢያዎች በማግስቱ ከቨር የተሰጠው ነበረ። ምክንያቱም ኦዝዳን ዴሚትን ፕሮፖዝ ሊያደረጋት ሲል 20 ሚሊዮን ሊራ የሚያወጣ መኪና ተከራይቶ ወይም ከሰው ተከራይቶ ከፍሎ ነው ፕሮፖዝ ያደረጋት፣ የወሰዳት በመኪና ማለት ነው። በጣም ውድ ዶላር በተገዛ ዳይመንድ ቀለበት ነው ፕሮፖዝ የተደረገችው። በጣም የሚጓደዱ ካፕል ነበሩ። ለሰርጋቸው ራሱ ይሄ የለበሰችው የሙሽራ ልብሷ በጣም የተወራለት በጣም ፋሽን መሆኑን በጣም በታዋቂ ዲዛይን እንደተሰራ ደግሞም ሰርጋቸው ላይ በጣም የሚገርም ቱርክ ውስጥ ኦልሞስት አለ የተባለ ታዋቂ ሰው ፕሮዲውሰር
ዘፋኝ ያልተዘፈነ ኦልሞስት ዘፋኝ የለም። እሷ እንደምታዩት ሁለት ሶስት ልብስ ነው የዛን ቀን የቀየረችው የሰርጓ ቀን ስትመጣ ለመጀመሪያ ዳንሳቸው አፍተር ፓርቲ በጣም የሚገርም ሰርግ በጣም ነበረ። ግን አሁን ላይ ሲሆን መጀመሪያ ላይ እንደነገርኳችሁ ዴሜት እና ኦዛን ለመለያየት ጫካ ደርሰዋል እያሉ በየጠዋቱ የቱርክ ቴሌቪዥን ሁሉም የቱርክ ቴሌቪዥን ላይ ጠዋት ጠዋት ስለነሱ ነው የሚወራው ማለት ነው። አሁን ዛሬ ከቤት ወጥታለች፣ ነገ ወደዚህ ጋር ሄዳለች ምናምን እያሉ አሁን ደም ትናንት ከሰማቸው አንዳንድ ዜናዎች ኦልሞስት በቃ ዲሳይድ አድርጋለች ብለዋል። እንዳይሆን እመኛለሁ፣ እንዲታረቁ እመኛለሁ። የሰርጋቸው ቪዲዮ ይህንን ይመስላል። ተመልከቱት። አይታችሁት ከወደዳችሁት ላይክ አርጉ፣ ሼር አርጉት፣ ዩቲዩብ ቻናሌን ሰብስክራይብ አርጉልኝ። አዲስ ቪዲዮ ስጭ እንዲደርሳችሁ ደግሞ የደውል ምልክቷን መጫን አትርሱ። እስቲ ሰርጉን አብረን እናየው ማለት ነው። በጣም ደስ የሚል ነው እንደምታዩት ዴሜት ዘንጣ። በነገራችን ላይ ከሰርጉ ላይ የዛኔ ሰርጉ ሲሆን የሰማሁት እሱ ያደረገው ጫማ አሁን ላይ ያለ የሆነ ተረከሱ ከፍ ያለ ጫማ ነበር እና በእሱ ይሆን ይታያል የጫማው ትልቅነት ብለው ሳይዙ ማለት ነው። በጣም ጋዜጦች ላይ ክብ እያደረጉ እየሰሩ በጣም ሲቀልዱበት ወይም ሲሳሳቁበት ነገር ነበር። እሳቸው የሚያጋቧቸው ናቸው። ቢዝነሶቹን እየጠሩ ነው። በጣም የሚገርም ነው ያደረጉት ሰርግ። በጣም ትልቅ ሰርግ ነበረ። ቢዝነሶቹ እየመጡ ነው። Dualar eder insan mutlu bir ömür için. ይህኛው አሁን የሚመጣው የምታዩት የሚስማቸው ቱርክ ውስጥ በጣም ታማኝ ከሆኑና ከሚወደዱ ሰዎች ውስጥ አንዱ ነው። አጁን ኢጅላል ይባላል። ዘ ቮይስ ተርኪስ ሰርቫይቨል ቲቪ ኤት የሚባል ቻናል አለው። ቲቪ ኤት ማስተር ሼፍ ያደርጋል፣ ያዘጋጃሉ። ሰርቫይቨር የሚባል ዘ ቮይስ ተርኪ፣ ሁሉም አሜሪካን ሀገር ያሉ ሁሉ ቲቪ ሾዎችን ቱርክ ውስጥ ፕላትፎርሞቹ እንዳለ እየወሰደ የሚያሳይ ሰው ነው። በጣም ደግ ሰው ነው። የሚዲያ ባለቤት ነው። ከነ ኦዛን ጋር አብሮ ሰርቷል። ስሪያዳ የሚባሉትን ሲሰሩ እሱ ነበረ የቴሌቪዥን ባለቤቱ። ዘ ቮይስም ሲሰራ እዚህ ጋር እየተጠየቀች ነው። አክሰፕት አድርጊያለሽ ባልሽ እንዲሆን ስትባል የስ አለች ማለት ነው ጮኸ። አሁን ደግሞ እየተጠየቀ ነው። ሜቶስ ደሚር ምስል እንድትሆን ትቀበላለህ እያሉት ነው። እጅ ሰጥቻለሁ አለ። Dağlar denizlerin geldirse beni bu şarkı kalbimin tek sahibine su acını gökleri yerken ማለት ዊትነሳቸው እሱ ነበር። እንደ ታላቅ ወንድማቸው ማለት ነው። ለነ ኦዛን ኦዛን ኤስራ ይባላል አንድ ደግሞ እና ኢብራሂም ኤስራ ኢብራሂም እና ኦዛን ሶስቱ ሶስት ማለት ደግሞ ሶስቱ ወንዶች የሚባል የኮሜዲ ሾ ነበራቸው። በጣም ተወዳጅ ፊርማቸውን እያሳረፉ ይገኛሉ ሙሽሮቹ። ኢስራ ማለት ነጭ ያደረገው ነው። ከፈረሙ በኋላ ለመጀመሪያ ጊዜ የመጀመሪያ ባልና ሚስት ዳንሳቸውን እየደነሱ ይገኛሉ። እንደነገርኳቸው እዚህ ሰርግ ላይ ያልዘፈነ የቱርክ ዘፋኝ በአብዛኛው ዘፍነዋል።
በጣም ታዋቂ ሰዎች የቲቪ ፐርሰናሊቲ የምንላቸው ቲቪ ላይ የሚታዩ ብዙ ሰዎች አቴንድ አድርገዋል ይህንን ሰርግ። ደሚቶዝ ዴምርና ኦዛን አሁን ላይ መንገጫገጭ ነገር ደርሶባቸዋል። ግን ሁሉም ሲንገጫገጫል ምንም ማድረግ አይቻልም። እንዲታረቁ፣ እንዲስማሙ፣ እንደዚህ ፍቅራቸው እንዲቀጥል ምኞቴ ነው። እናንተ አብራችሁኝ ስለነበራችሁ፣ ስላዳመጣችሁኝ፣ ጊዜያችን ስለሰጣችሁኝ በያላችሁበት ሁላችሁንም በጣም አድርጌ አመሰግናችኋለሁ። መልካም ሁሉ ከእናንተ ጋር ይሁን። ባይ ባይ ቻው።